ራስ ከመፍቀር የደረሰችበት አጋጣሚ አለ። ይህም ፈቃድ የመጣው ከራሷ ነው። አብርሃም አስቦት አያውቅም። ስለዚህ እነ አብርሃም እነ ሳራ እነ ይስሐቅ ምሳሌ ሆኖ እስካሁን ድረስ ቢጠቀሱ መካን መሆናቸው ተጽዕኖ አላመጣባቸው፣ ትዳራቸውን አልፈታባቸው፣ ጎጇቸውን አልፈረሰባቸው። እኛም ይህንን ግን እንውሰድ። ምናልባት በዚህ መካከል በመካንነት ያላችሁ ሰዎች ካላችሁ፣ ሌሎችም ደግሞ በመካንነት የሚኖሩ ካሉ ይህንን ምክር ልትሰጡ ያስፈልጋል ብዬ አስባለሁ። ይስሐቅን እንውሰደው። በኦሪት ዘፍጥረት ምዕራፍ 25 ቁጥር 21 ላይ ለሚስቱ መካን መቆሟ ይጸልይላት ነበር። እንዲህ አይነት ህይወት ነው ሊኖረ የሚገባል። አያችሁ፣ የመተሳሰብ ህይወት፣ የመረዳዳት ህይወት። ቅድም ያመጣለሰ የጋብቻ አላማዎች አሉ። ምንድን ያለ መረዳዳት ማለት መረዳዳት በስጋ ብቻ ለ በነፍስ ጭምር ነው መረዳዳት። በስጋቸው ለስጋቸው በስራ ይረዳዳሉ፣ በነፍሳቸው ደግሞ በጸሎት ይረዳዳሉ። ይስሐቅ በነፍስ ይረዳት ነበረ። እግዚአብሔር ሆይ እባክህ ልጅ ስጣት እያለ 25 ዓመት ሙሉ በምድረ ስትኖር ይጸልይላት ነበር። እግዚአብሔር የይስሐቅን ልመና ሰምቶ መጨረሻ ላይ ርብቃ መንታ ጸንሳ ወለደች ነው የሚለው። ስለዚህ እነዚህ ሁሉ ወደ ሰባት የሚሆኑ መካኖች መካንነታቸው ያመጣባቸው ተጽዕኖ የለን ምሳሌ ሆነው ሲኖሩ እናያለን። እንዲሁም ምሳሌ ሆነው የሚጠቀሱ ባለ ልጆች አሉ። ብዙ ልጆች የሆነ ሰዎች አሉ። እስካሁን ደረስ ቤተክርስቲያን ምሳሌ ሆነው የተጠቀሱ በመካንነት የኖሩት ናቸው። ምሳሌ ሆነው የሚጠቀሱ የኤልሳቤጥና የዘካርያስ ጋብቻ ውሰዱ። በሉቃስ ወንጌል ምዕራፍ 1 ቁጥር 5 ጀምሮ ሁለቱም በእግዚአብሔር ሕፃን እንዳልነበሩ ነው የሚለው። ሕፃን ያስባላቸው ተሳስበው ስለሚኖሩ ተሳስበው ስለሚኖሩ ጻድቃን ነበሩ። መካንነት ራሱን የቻለ ፈተና ነው። አንዳንዶቹ ከመካንነት በላይ ስቃይ የሆነባቸው የሰዎች ክፉ ንግግር ነው። እንዲያው እስካሁን ድረስ አልወለዳችሁም የሚሉ ሰዎች አሉ። አዛይ ያባቸው አልወለዳችሁም እስካሁን ድረስ ትዳሩ ያለ ልጅ እንዴት ይሆናል? ስለዚህ መቼ ነው የምትወልዱት ብለው በጥያቄ የሚያቆሱ በነገር ስራ የሚቀርፉ አሽሙራቸው በየቀኑ የሚደረጉ ሰዎች አሉ። አብርሃም ማን ነው? ኤልሳቤጥና ዘካርያስ ይህንን ችለው ጻድቃን ነበሩ። የሊቀ ካህናቱ ሚስት ሁና በዛ ላይ ደግሞ ከባድ ነው። የካህን ሚስት ነች። እንዴት እስካሁን መውለድ አልቻለም? ይህ ደግሞ ሌላ ተጽዕኖ አለ። እሱም ደግሞ ምን እስኪሆን ካህን ነው እንግዲህ እኛ ማናቀ እግዚአብሔር የሚያቀ ኃጢአት ቢኖርበት ነው እ ብሎ እሱ ማማረቁ አይቀርም፣ ማማቱ አይቀርም። ያን ሁሉ ተቋቁመው ግን እነሱ ተሳስበው ይኖሩ ነበር። ጻድቃን ያስባለችው ይሄ ነው። ፊት አልነሳም፣ ፊቱን አላቆረባት፣ ዞር ነው ያላላት። ጻድቃን ነበሩ። ልጅ በሳ ማን ነው ቤት በሳ ተቆርጦ ሀብትና ጤንነት ንብረት ሳይጓደል እግዚአብሔርን ማመን በጣም ቀላል ነገር ነው። በመከራ ውስጥ ሆኖ ግን፣ በችግር ውስጥ ሆኖ ግን፣ በመካንነት ውስጥ ሆኖ ግን ጻድቃን መባል ቀላል ነገር አለ። ስለዚህ ምሳሌዎቻችን እነዚህ ሰዎች ናቸው እና መካንነት ከትዳር ጓደኛ በታች ነው። በሃይማኖት አንጻር እነዚህ ሰዎች ስንለካ ዛሬ በመካንነት ቤት ሊፈርስ አይገባም። በእውነት ጎጆ ሊፈርስ አይገባም። አሁን ትልቁ ትዳሮች የሚፈርሱ አንዱ ባለመውደድ ነው። ሌላም ተጓዳኝ ችግሮች ሲኖሩ የመልክ አለመመጣጠን ራስን የቻለ ፈተና ነው። የእውቀት አለመመጣጠን ራስን የቻለ ፈተና ነው። የኢኮኖሚ አለመመጣጠን ራስን የቻለ ፈተና ነው። ትልቁ ግን አለመውደድ ትልቅ ፈተና ሆኖ ሰዎች እየተፋቱ ነው እና ከነዚህ አባቶች ምሳሌ ወስደን መካንነትን ቀላል ነገር አድርገን ብናየው የተሻለ ነው። ቅድም እንደነገርኳቸው ልጅ የትዳር ጣዕም ሊሆን ይችላል፣ ማጣፈጫ ሊሆን ይችላል እንጂ መሰረት ሊሆን አይችልም። አለመውለድ መሰረት አይደለም ለትዳር። ነገር ግን ጭመር ሊሆን ይችላል፣ ማጣፈጫ ሊሆን ይችላል እና ታሳቢ ማድረግ የተሻለ ነው። አበዛ ምራች መከራያዲስ ቃለት ያሰማልን መንግስተ ሰማያትን ያወርስልን ረጅም ላይ ከጤና ጋር ይስጥልን። አሁን ወደ ዝማሬ እንሄዳለን። የገዛ ብዙሀን ሰንበት ትምህርት ቤት መዘምራን ዝማሬ ይዘውሩናል።